زبيبة زفنا جبي إيسو متبار لما أقوم زبيبة غرمانا إيسو دغمو تلك قلتم يبريون يا من دري في يلون يتوكم يهن مياكل اندزيزو عندنيو تستقال لك اندزيين تابلا لك اتبعنا جنجن يوم بسوم صوم كورو هزبو يصوم قل مسكال عن تلتلو ملمنو بورتو ركسو زور بلوغن قلتم يبلا يوم هزبو يأي تلك قلتم غرم مياكل يعني زو اندي ينجو كذا سقاو نجتو لا مستيو لا تبلا بيسوا غير الفريم سكتاي تاچتا اندي عينت ورادا باشا نو يگتمنا انزي كلمنا طابياچو مبررلم زبيبا زفنش بي ايسو متبال لما اقوم زبيبا منامن كدر زبيبا احمد زبيبا منامن گرما اقوم يانچ لما ستاب بيگينگ تنش تواقينت تاگنيالا تيك توك لاي اندم مارالباتچو مكمچان توزوجالش تواقينت ستاگي مكمچوان اسرتا يوزوزج سگروان يبطبطج طاح زماري ما طاح زماري اونكو توزوزج توزوزج 800 شي مولالات تتتاي يني كونجو يني نغس يلال دمي دنكو دنكورو مكمچا سلاوزوزج نو مارالباتچ انت نغس متونو ني بقى بالاي بكلا ويا انتو الرادة يوري سيتو كده موسيقي مكامتش بس سيت مكامتش اسرات تفهمان تنانتناو كتلو كومنت سلاركو نيو تارو انا عندي اتناو عملا سات بانديشي دولار وي وديتو بياس مكينيا يوهنا نگر مناسبش مناسبش لنا ياك ماتش هلنگلي ايشي بتا ماريف بتا ماريف من هال لمزقل بدولار نو ببرنو ያ በሁለቱም ይቻላል በዶላር አይቻል ተደባነው እሱ ነው እሱ ነው በድሩ በዶላር ነው ያለብንና እሱ በጣም ጥሩ ነው አዎ ብዙ ነሱ ያግዙናል እዚ የሆነ ነገር ሲኖር እኛ ደግሞ ቤተክርስቲያን እዛ ሲጠባ ትክክለማችን ትክክለ አይሽ ይሄ ነው ማለት ዳያስፖራው እንዳልሽ ሁሉ ግዜ ኢትዮጵያ ውስጥ ተራብን ተቸገርን ተጠማን ስንል እጁን አጥፎብን ያቀም ዛሬ ደግሞ ለሱም ይጠቅም ስራ ሲሰራ ከኢትዮጵያ የሆነ ሰው ደውሎ እንደዚህ በማለቱ በጣም በእውነት ትልቅ ደስታ ነው የተሰማኝ Thank you. ስንት ልጻፍ ያው መጻፍ ስላለብኝ ሂሳብ ክፍል ይጠይቁኝ አራታይ አራታይ አምለሰት እኔ እኮ ደፋር ነኝ ቁጥር ደፋር 10 በዶላር ነው የምናወራው በመቶ ቤት ነው በሺ ቤት ነው ሻሻልም ነሽ በቃ እኔ እናት ገባው አገሬ አገሬ ገባው አረ አገሬ ገባው እስቲ አንድ ጊዜ ብድግ አርጉት የሚል በጣም የሚገርም ነው የተወደዳችሁ አዲስ አበባ በቃ ኦሬዲ ገባኩ አምለሰትዬ አሁን ገባንኩ በቃ የተወደዳችሁ በቃ ገባን ማለት ነው የኔ እናት እግዚአብሔር ጸጋውን ያብዛላችሁ በቤታችሁ በረከት ይብዛ እጅግ አሜን እሺ አይ ቆይ ቡራኬ ለቤተሰቡ እንድትቀበይ ብዙ አባታችን አጋጣሚ አሁን ደርሰዋል ቡራኬን እንድትቀበይ አገናኝሻለሁ የተወደዳችሁ ለማመን የሚከብድ ነው ከኢትዮጵያ ምድር በአሜሪካ ያለው ወገናችን ጉዳያችን ነው ብንመጣበት ቤታችን ነው ባንኖርም የናንተ በረከት ለኛም ይደርሰናል ብለው የምንወደው ድምጻዊ የቴዲ አፍሮ ባለቤት አምለሰት ሙጬ 10000 ዶላር እኔ እንደ ጥርስ ሐኪም ማስታወቂያ ቴክኒካል ቃላት አይቻለቅም ታማሚው ራሱ አይገባውም የሴራሚክ ኢንሌ ፕሮስቶዴንቲክ እና ፍሮሮዴንቲክ ህክምና ጀምረናል በ3D ዶፕለር ማሽን ኮፕለር ምናምን ሴራሚክ ሜታሎ ሴራሚክ ኢንሌ አውትሌ ኦቨርሌ ምናምን ካለቀ በኋላ ማስታወቂያው ምን አሉ ጥርሴናሙ ይነብር ይሰራሉ ይላል ሰው ምን አለ አማርኛ አንሶ ነው ሴ አርቲፊሻል ጥርስ እንተክላለን የታመመ ጥርስ እናከማለን የተነቃነቀ እንነቅላለን ያ በጣም ዘመናዊ ነው ቤታችን ንጹህ ነው ኑና እዩን ከጥርሳችሁ ጋር በተያዘኛ አለንላችሁ
እንዳው በቂ አይደለም ስልጡኔ ምንድነው ፕሮስቶዶንቲክ ምናምን እኔ ጥርስ ሐኪም ነኝ እንዴ ታማሚ እኮ ነኝ እንደገና ሌላ በሽታ ለምን ጨምርብኛል ጥርሴ ላይ ሶስት ሊሰማው ነው ያው የታጠጠው ነው ነጭ ማለት ነው ብዙ እንደታይ ነው በኔ ነበርኩ በኔ መጣለ አንተ በእናትህ ቁጥሩን ታነባል አዎ ብራዘር አንተ ነው ያው እግዚአብሔር ጸጋ ነው እግዚአብሔር ስጦታ ነው